አንደኛ ቆሮንቶስ ላይ የተነሳ ነው ሲላችሁ እንደሆነ ምዕራፍ 13 ቁጥር 13ን ብቻ ነው እናነበው። ከዛ በኋላ ወደ ዕብራውያን ምዕራፍ 11 ሄደን እናነባለን። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13ን ልክ እንደተናንቱ አብረን ጮክ ብለን ሁላችንም እናነበውና ዕብራውያንን ምዕራፍ 11 ደሞን ከፍታለን። ደርሳችኋል? እሺ። እንደዚህ ይላል 1:3 እንደዚህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። እነዚህ ስንቱ? ሶስቱ ጸንተው ይኖራሉ። ማንም ምንም በዘመናት ሁሉ ሊሽራቸው የማይችላቸው ነው ይልና ከነዚህ የሚበልጠው ፍቅር ነው ይላል። ሶስቱ ማን ናቸው? እምነት፣ ተስፋና ፍቅር። ትናንትና ስለ ተስፋ አይተናል፣ ዛሬ ስለ እምነት እንነጋገራለን። ዕብራውያን ምዕራፍ 11 ላይ እንሂድና ከዛ ሰፊ ክፍል ስለሆነ ክፍሉን ሁሉ አላነበውም። መፈልጋቸውን ክፍሎች ብቻ አንብቤ አጭር ጸሎት እንደገና አድርገን እግዚአብሔር የሚናገረን ደግሞ እናደምጣለን። ዕብራውያን ምዕራፍ 11 ቁጥር 1 ጀምሮ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ብሎ በእምነት ስለኖሩት ሽማግሌ ስለተባሉት እግዚአብሔር ስለመሰከረላቸው ሰዎች ታሪክ መተንተን ይጀምራል ማለት ነው። እና አንዱን ብቻ አነባለሁ ከዛ በስብከቴ ላይ አነሳዋለሁ። ሐሳቦቹን እዚህ ጋር የተነሱትን ሰዎች በሙሉ ባጭር ባጭሩ እናነሳቸዋለን። ነገር ግን አንዱን ብቻ አነሳና ከዛ ቁጥር 13 ላይ እንሄዳለን። እንደዚህ ይላል ስለ አቤል ሲናገር፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራ ይላል። ይገርማል። እኛ ቆመን የማንናገረውን እሱ ሞቶ ይናገራል። አልሰማችሁኝ? እኛ ቆመን ጮክ ብለን መናገር አቅቶናል፣ እሱ ግን ሞቶ የምን ኃይል ነው? የእምነት ኃይል ነው። እምነት አልፈህም ትናገራለን፣ ከመቃብርም ባሻገር ትናገራለን። ሃሌሉያ። ቁጥር 13 ላይ እንደዚህ ይላል እነዚህ ሁሉ ይላል፣ ዝርዝራቸውን ከዘረዘረ በኋላ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል ምን አላረጉም ይላል? አላገኙምና። አምነው ያላገኙትን ነው የሚናገረው። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይላል። ከዛ ምን ይላል? እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን በሉ ሃሌሉያ፣ እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና ብሎ ይናገራል። እንደገና አንድ ሌላ ትንሽ ሀሳብ እናነባለን። ከቁጥር 33 ጀምሮ አነበዋለሁ። እነርሱ በእምነት መንግስታት እንድነሱ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎች መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ፣ ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወኅኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ፣ ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና
በመድረ በዳና በተራራ በዋሻና በመድር ጉድጓድ ተቀበዘበዙ። ቁጥር 49 ላይ ተመልከቱ። እነዚህ እኮ ያመኑ ሰዎች ናቸው። እንደዚህ ሆነ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና። አሜን። ሃሌሉያ። ትናንትና ስለነዚህ ሶስት ጸንተው ስለሚኖሩ ሐዋርያው ጳውሎስ በብዙኪዮስ ስለነበረችው ቤተክርስቲያን ጸንቶ መቆም ማለት ወይንም ደግሞ የቤተክርስቲያን መቆሚያ ሊናወጡ የማይችሉ ሊፈርሱ የማይችሉ ሊናጉ የማይችሉ ቤተክርስቲያን ልንጠላቸው የማይገባቸው ምንም አይነት መንፈሳዊ ሪቫይቫል ቢነሳ፣ ምንም አይነት መንፈሳዊ እንቅስቃሴ ቢነሳ፣ ምንም አይነት የእግዚአብሔር ኃይል ቢገለጥ፣ እውሮች ቢበሩ፣ አንካሶች ቢዘሉ፣ ሙታንም ቢነሱ፣ ነገር ግን ልትጥሏቸው የማይገቡ ሶስት ነገሮች ብሎ መጀመሪያ እምነትን፣ ከዛ ተስፋን፣ ከዛ ፍቅርን እንዳትጥሉ ብሎ በምዕራፍ 13 አንድ ምዕራፍ በሙሉ ዋና ስለሆኑ ስለነዚህ የመጨረሻውን ፍቅር አድርጎ ሲናገር መልእክቱን እንደዛ አርጎ እንዳቀረበ አይተን ነበር። እንግዲህ የቆሮንቶስ ቤተክርስቲያን ችግር በሙሉ ታቃላችሁ። ብዙ አይነት ችግር የነበረባት ቤተክርስቲያን ናት። በዚህ ቤተክርስቲያን ውስጥ እነዚህ ሶስት ነገሮች እንዲኖሩ ጳውሎስ ከመከራቸው በኋላ በነገራችን ላይ ምዕራፍ ወደ ኋላም ወደፊት የምትሄዱ እነዚህ ነገሮች በስፋት ተናግሯቸዋል። ጳውሎስ ግን አጉልቶ አያይዞ የተናገረበት ክፍል ይሄ ስለሆነ ያነሳ ነው። ብዙ ጥቅሶችን ማንሳት እንችላለን። በአንደኛ ቆሮንቶስ ላይ ጳውሎስ ስለ እነዚህ ሀሳቦች ያነሳባቸውን ሀሳቦች ማለት ነው። አሁን ትናንትና ስለ ተስፋችን ተነጋገርን። ዛሬ ግን ስለ እምነት ስንነጋገር እምነታቸው ምን እንደነበረ እንመለከታለን። ጳውሎስ እያወራ ያለው እምነት ምን አይነት እምነት ነው? ዛሬ በጣም ዳይቨርት የሆነ በጣም የተዛባ የእምነት አመለካከት ነው ያለው። ብዙ ሰው እምነት ሲባል ትዝ የሚለው አሁን እንኳን እምነት ሲንመን ብል ምን እንደምታስቡ ኢማጅን ማድረግ ይችላለሁ። እስቲ ጌታን እንመነው ብል ምንድነው ወደ አምሯቸው የሚመጣው? እኔ አልናገርም፣ እናንተ ተናገሩት። በውስጣችሁ የሚመጣው ብዙ ምድራዊ ነገር ነው አይደል? ዓለማዊ ነገር ነው። የሥራ ጉዳይ፣ የኢሚግሬሽን ጉዳይ፣ የልጅ ጉዳይ፣ የቤት ጉዳይ፣ የትዳር ጉዳይ፣ ምድራዊ ነገር ነው ቶሎ ይመጣልና እሱ ማመን ነው የምንፈልገው። አምነን እግዚአብሔርን ልናስደርገው የምንፈልግበት ልክ ነው። እግዚአብሔርን በማመን እነዚህን ነገሮች ወደ ሕይወታችን ማምጣት እንችላለን። እነዚህ ግን እግዚአብሔር አሁን በዚህ ስፍራ በተለይ በዕብራውያን ላይ ሐዋርያው እኔ ጳውሎስ የጻፈው እንደሆነ አምናለሁ። የዕብራውያን መጽሐፍ ጳውሎስ ብዬ ብናገር ይቅርታ፣ እንግዲህ እሱን የማታምኑ ካላችሁ ጳውሎስ ይህንን በሚጽፍበት ጊዜ ትኩረት ሰጥቶ እየተናገረ ያለው ግን አሁን ስላልኳቸው አይነት እምነት አይደለም። እንዴት አወቅ ብትሉ የዕብራውያንን መጽሐፍ ጠጋ ብላችሁ በምታጠኑበት ጊዜ በመሰረቱ መጽሐፉ የተጻፈው አንድ ሰሞን አስደናቂ የሆነ የደህንነት ኤክስፒሪየንስ ለነበራቸው ምዕራፍ ሁለትን ሄዳችሁ ማየት ትችላላችሁ። ምን ይላቸዋል? የእስራኤል ሕዝብ በሲና ተራራ ላይ የእግዚአብሔር ክብር በሚወርድበት ጊዜ ምድር እስክትንቀጣቀጥ ድረስ ራሳቸው እስራኤል ጮኸው እግዚአብሔር አይናገረን አንተ ተናገረን ብለው ሙሴን የጮሁበትን ነገር ይናገራል። ከዛ ምን ይላል? ሙሴ ራሱ እንኳን እፈራለሁ እንቀጠቀጣለሁ እስኪል ድረስ እግዚአብሔር ማንነቱን ለሕዝቡ ገልጦ ባሳየበት ጊዜ የሆነው ነገር እንደዚሁ ተራ ነገር አልነበረም ይላቸዋል። ያሳያቸው ኤክስፒሪየንስ ያደረጉት የደህንነት ኤክስፒሪየንሳቸው ፓወርፉል ነበረ። ሊክዱት የማይችሉትን ሊረሱት የማይችሉትን ለትውልዶቻቸው ሁሉ ሲያወሩ የሚኖሩት ነገር እየጻፉ የኖሩት ነገር ቢኖር የዛን ቀን ኤክስፒሪየንሳቸው ነው። በጣም ቪቪድ የሆነ በጣም ፓወርፉል የሆነ በጣም ኃይለኛ ኤክስፒሪየንስ ነበራቸው። ግን ምን ይላቸዋል? ወረድልና እናንተ ደግሞ ከዛ የበለጠ ኤክስፒሪየንስ አድርጋችኋል ይላቸዋል። በብሉይ ኪዳን እነሱ ፊዚካል በሆነ ነገር እግዚአብሔርን አወቁት እንጂ እኛ ግን ስንድን ከዛ በበለጠ ነገር ነው የዳነው ብሎ ኢየሱስን አጉልቶ ከሁሉ በላይ የሆነው ኢየሱስ እንዴት እንዳዳነ ከመላእክት በላይ የሆነው ኢየሱስ
ከካህናት በላይ ሊቀ ካህን የሆነው ኢየሱስ ከቀደመው ሕግ በላይ ኢየሱስ ኃይለኛ ሆኖ እንደተገለ ስለ ብዙ የኢየሱስ ክርስቶስ ትልቅነት መልአኩ ያወራና የደህንነታቸውን ጥግ ሲነግራቸው እንዲህ ያለውን ታላቅ መዳን ሃሌሉያ መዳናችን ታላቅ ነው ኢየሱስ ጌታ እንዲሁ ዝም ብሎ እንደ ልጅ ጨዋታ እጃችን ያዛርጎ አላዳነንም ጌታ እንደዚህ ብሎ ዳኑ ብሎ አላዳነንም ጌታ እንዲሁ ቃል ተናግሮ አላዳነንም ለዚህ ነው በዛ ስፍራ ላይ እንዲህ ያለውን ታላቅ ምን መዳን ሃሌሉያ አሜን መዳኔ ታላቅ ነው አሜን መዳኔ ታላቅ ነው መዳንሽ ታላቅ ነው ሲያድነን ወገኖቼ እግዚአብሔር ያለውን ነገር አሟጦ ሰጥቶ ነው ያዳነን አንድያ ልጁን ለኔና ለናንተ አሳልፎ ሰጥቶ ነው ያዳነን አንድ ልጁን በሚሰጥበት ጊዜ እንደዚሁ በፓላስ ተወልዶ በፓላስ አድጎ ኬክ እየበላ አይደለም ኢየሱስ የኖረው ነገር ግን እኔና እናንተ ያልኖርንበት ያልተወለድንበት ዝቅተኛ ቦታ ከበረት ውስጥ ተወልዶ አይገርምም ወገኖች መዳናችንን ሲያስብ የኛ የወረድንበት የደህንነታችንን ማንነት ያጣንበት ዝቅጠቱን ሲነግረን አምላክ ሲወለድ የተወለደበት ቦታ በረት መካከል ራሱን ጥሎ ተገኘ የተዋረደና ዝቅ ያለበትን ቦታ ኢማጂን በዛን ጊዜ ሆቴል ያደሩ በጣም ብዙ ሰዎች ነበሩ እንግዲህ የእስራኤል ህዝብ ይቆጠር ተብሎ በሄደበት በቤተልሔም ነው ይሄ ሀፕን ያደረገው በስቤስ ቦታውን ሌሎች ይዘው ኢየሱስ ግን ጥራጊ እንኳን የተባለ ቦታ ጠፍቶ ከሰው መካከል ማደራ ጠፍቶ ያደረው በከብቶች መካከል አድሮ ነው ለዚህ ነው የፊልጵስዩስን መጽሐፍ ጳውሎስ ሲጽፍ በእኛ መካከል ሲያድር የባሪያን መልክ ለበሰ ብሎ የሚናገረው ስለዚህ ሊትራሊ በብርሃናት የተሞላው አምላክ በክብር የሚያንጸባርቀው ትልቅ አምላክ ወደ ሰው ልጆች የማዳን ስራ ሲገባ የመዳናችንን ታላቅነት የጀመረው ኦ እንዴት ቢደንቅ ነገር ነው በክብር የሞላ በኃይል የተሞላ በስልጣን የተሞላ በዘመኑ በኃይሉ በክብሩ ውርደትን አይቶ የማያውቅ አዛዥ የሆነ ተናግሮ ነገር የማይሆን አንዲት ነገር የማይሆን የሌለው ሁሉን ማድረግ የሚችል በሁሉ ስፍራ በአንድ ጊዜ የሚገኘው መላእክት ሺህ ጊዜ ሺህ እልፍ ጊዜ ተሰብስበው በየአራት ሰዓቱ እየሰገዱ ቅዱስ እያሉ ዙፋን ላይ ተቀምጦ ክብር ይቀበል የነበረ ይሄ ጌታ የክብሩ ስልጣን የክብሩ ውበት አስፈሪና አስደንጋጭ ሆነው ጌታ መክበሩን አንድ ጊዜ አይተው ሲሰግዱ ቀና ብለው ሲያዩ ሌላ ክብር እያሳየ ለዘመናት for eternity አሰግዷቸው ክብሩን ገልጾላቸው የሚኖረው ይሄ ክብር አምላክ ሃሌሉያ አሜን የመዳኔን ታላቅነት ሲነግረን ሃሌሉያ ያንተና ያንቺ የመዳን ታላቅነት ሲነግረን ይሄንን ክብሩን አወለቀ ይላል ያንን ነው የሚነግራችሁ እንዲህ ያለውን ታላቅ መዳን ሲል ዝም ብሎ አይደለም እንዲህ ዝም ብሎ አልመጣም ጌታ የክብሩ ታላቅነትን አውድቆ ነው የመጣው አውድቆ ሲመጣ ግን የወረደበትን አዘቅት መጽሐፍ ቅዱስ ሲናገር የባሪያን መልክ ያዘ ይላል መብት እንደሌለው ስልጣን እንደሌለው መናገር እንደማይችል አስቦ መስራት እንደማይችል ቃል እንደሌለው ራሱን ባዶ አድርጎ አዛዡ ጌታ ታዛዥ ሆኖ ጌታ የሆነው እግዚአብሔር ባሪያ ሆኖ ወደ ምድር መጣ ምናልባት ትንሽ እንዲገባን በምሳሌ ልናገር ከእናንተ የቱንም ያህል ውሻ ብትወዱ መወለዳችሁን በውሻ መካከል ይመኛል አይመስለኝም ጥቂት ካለችን ክብር ትንሽ ሲነካብን እንዴት ነው የሚያደርገን አሁን ዝም አትበሉኝ
ዝም እንዳትሉኝ እንነጋገር እውነቱን ገና መጣችን ብለ አረ ያገርም ናብራሽ ሰላም አላለችኝም እንዴት ቦታ አልተሰጠኝም ብለን አረ ያገርም ልበጠብጠው ክብር ሲነካ ምን እንደሚያረግ ታውቃለህ በደንብ እናውቃለን እዚያገር ያው እርግጠኛ ነኝ እንግዲህ ነጮቹ ትንሽ ንቃሉ አለ እዚህ አሜሪካ እንደሚያረጉ እናውቃለን እዚህ ይደረጋል አታደል እኔ ነው የምሰማችሁ ከሰው እኩል ሳትታዩ ስትቀሩ ምንድን ነው የምሰማችሁ ያንቀጠቅጣል አለ ያበሳጭ በላቸው አሰኝ ቤች ጥይታ ወተበት አይንህም ወይ ስትል አይሰማ ክብር ሲነካ ለኛ እቺ ትንሿ ክብራችን ስትነካ የሚሰማንን ስሜት አስቦ ወገኖች እግዚአብሔር ግን ኦ ሃሌሉያ እኔና እናንተ ለማዳን የመጨረሻውን የክብር ጥግ ያለው አምላክ የመጨረሻውን ታላቅነት ያዘ አምላክ የመዳናችንን ትልቅነት ሲያውጅ የባሪያን መልክ ይዞ እንደ ባሪያ ወርዶ የመጨረሻውን ዝቅተኛ ቦታ ይዞ ተወለደ ታላቅ መዳን ነው የሆነልን ያድነን ዘንድ እኛን ታላቅ ያደረ እሱ የመጨረሻውን ውርደት ተዋረደ እኛን ሊሞላን ብሎ እሱ ራሱን ባዶ አደረገ ነው የሚለው መጽሐፍ ቅዱስ ሊትራሊ ባዶ አደረገ ባለጠጋ የነበረው አምላክ ማንዳች ነገር ጎሎት የማያውቀው አምላክ ምንም እንደሌለ ሆኖ ራቁቱን ባዶውን ምን አይነት ፍቅር ነው ወንጀል ምን አይነት አስደናቂ ፍቅር ነው ምን አይነት ከአይምሮ በላይ የሆነ ስራ ነው እግዚአብሔር በሕይወታችን የሰራው ይሄንን ነው የሚነግራቸው ስትድኑ እንደዚህ ነው ያዳናችሁ ምን አልባት ጊዜ ስለሌለኝ እንግዲህ ሰበሰብኩት እንጂ ብዙ ልነግራችሁ እችላለሁ ከምን እንደዳንን እንዴት እንደዳንን የመስቀል ስጋውን ግርፋቱን መከራውን ባወራ የሚሰቀጥጥ ነው እግዚአብሔር አምላክ ለልጁ አሳልፎ ለኔና ለእናንተ ሲሰጥ በልጁ ላይ ፊቱን ሲያዞር ምን ማለት እንደሆነ ማውራት ብጀምር ምን ማለት መሆኑን መናገር ብጀምር የስቃዩን ልክ ማውራት ብንጀምር ስንቶቻችሁ ዘ ፓሽን ኦፍ ክራይስት አይታችኋል ያንን ስታዩ እንባ በእንባ ነው የሚያደርገው በጣም ግራፊክሱ በጣም ከባድ ስለሆነ ብዙ ኤዲት አድርጓል ነው የሚባለው እዛ ፊልም ላይ በጣም ብዙ ነገር ኤዲት ተደርጓል እና እንደዛም ሆኖ ሲያውት በጣም የሚሰቀጥጥ ነው ያንን የሚሰቀጥጥ ሞት ሲሞት ጌታ ዋጋን ሲከፍል በእንዲህ አይነት ታላቅ መዳን እኔና እናንተ ስቃይ የሌለበት ውርደት የሌለበት ሐዘን የሌለበት ደዌ የሌለበት ሞት የሌለበት ሃሌሉያ የዘላለምን ህይወት መጨረሻችን ሊያደርግልን ከዘላለም እስከ ዘላለም ሞት ላያየን ስቃይ ላያየን በሽታ ላያየን ድካም ላያየን ከዘላለም እስከ ዘላለም ከሱ ጋር አብረን እንድንኖር የተዋረድነውን ተዋርዶ አከበረን እሱ በእንዲህ አይነት አዳራን ያዳናቸው የዕብራውያን ሰዎች ስለ ስሙ መከራ በደረሰባቸው ጊዜ የደረሰባቸው መከራ በሕይወታቸው ላይ ያመጣው ፈተና በሕይወታቸው ላይ የመጣባቸው ጉስቁልና በጣም ስለከበዳቸው በተለይ ምዕራፍ 10 ላይ በጣም አጉልቶ የሚናገሩን ዳተኞች እንዳትሆኑ እግዚአብሔር ወደ ኋላ በሚመለስ ነፍሱ ደስ አትሰኝም ብሎ የቀመሱትን ህይወት ከደረሰባቸው ችግርና መከራ የተነሳ እንዳይቀጥሉ ሆኖ ወደ ኋላ ማፈግፈግ ሲጀምሩ ይሄ የእግዚአብሔር ሰው ይሄ የወደቀው መንፈሳቸውን ሊያነሳ ሃሌሉያ ይሄ የወደቀን ማንነታቸው ሊያነሳ የዕብራውያንን መጽሐፍ ሲጽፍ በተለይ ምዕራፍ 11 ላይ የሚያስገርም ነገር ማንሳት ጀመረ። እርግጠኛ ነኝ ብዙዎቻችን ይሄ ምስጢር ሲገባ ታሪካችን ይለወጣል ብዬ አምናለሁ። ዛሬ የምናገረው ሐሳብ መንፈስ ቅዱስ ቢያበራና
እነቱን ቢገልጥልን ወገኖቼ ላይፋችን ይለወጣል ይያምናለሁ። ምንድነው የሚናገረው? ምን አይነት እምነት ነው የሚናገረው? እዚህ ቦታ ላይ የተጠቀሰው እምነት እንደገና መነሻችን ያደረግነው ያንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ የተጠቀሰው እምነት የተባለው ቃል በግሪክ ወይዳችሁ በመታጠኑበት ጊዜ የሚያወራው ስለ ጽናት ነው የሚያወራው። ስለ persuasion ነው። ስለ perseverance ነው የሚያወራው። ጸንቶ ያለመናወጥ መቆም የሚል መልእክት ነው። በዚህ ኮንቴክስት እና በዚህ ትርጉም ካየነው ዕብራውያን ምዕራፍ 11 የሚናገረው ከእግዚአብሔር በእምነት አንድ ነገር ጠይቆ ስለመቀበል ሳይሆን ባመኑት እምነት ላይ በምንም አይነት መከራና ችግር ውስጥ የሚያልፉ ሰዎች ጸንተው እንዲቆሙ እምነት ይሄንን ያደርጋል የሚል መልእክት ነው የሚናገረው። ስለዚህ ስለነዚህ ክርስቲያኖች እምነታቸውን ነበር ጠላት አታክ ያደረገው፣ ያንን ጽናታቸውን ነበር የወሰደባቸው። ስለዚህ ምን ይላቸዋል? እምነት እንዲህ ያደርጋል ብሎ መሰረታዊ ነገሮችን ይያነሳል። የሚያነሳው ሁለት ነገር ነው። እምነት በውስጡ ሰብስታንስ አለው፣ እምነት በውስጡ ኤቪደንስ አለው ብሎ እነዚህን ሁለት ቃላቶች አጉልቶ ይናገራል። ቁጥር 1 ላይ ስትመለከቱ ስለ ነው የሚናገረው። እምነትም ስለማናየው ነገር የሚያስረዳ ይልና እንደገና ደግሞ የማይታየው ነገር የሚያስረግጥ ብሎ ማስረዳትና ማስረገጥ ብሎ ሁለት ቃላቶችን ይናገራል። ኤቪደንስንና ሰብስታንስን ነው የሚናገረው። ሰብስታንስ ማለት በእጃችን ላይ ያለ የምንይዘው የምንጨብጠው የምንዳስሰው ማለት ነው። ኤቪደንስ ማለት አንድ ነገር የኛ ለመሆኑ ማስረጃ የሚሰጥ ነገር ማለት ነው። ከኔ ጋር ናችሁ ወይ? ይሄንን ሁለት ሐሳብ አጉልቶ ያነሳና ጻፊው ምን ብሎ ነው የሚናገረው? እምነት አለ ሲላንድ ሰው ምን አለው ማለት ነው? ላመነው ነገር ማረጋገጫ አለው። ማረጋገጫ አለው። ሃሌሉያ። ማረጋገጫ። ልክ እዚህ ጋር ቆሜ ስታውን የታለህ እንደማትሉኝ እያየዋችሁ የታላችሁ እንደማልላችሁ መጥቼ ብነካችሁ ልትነኩ ልትዳሰሱ እንደምትችሉ እንደማውቅ የዛን ያህል እውቀት እምነት ይሰጣል ነው የሚለው ጳውሎስ። ሃሌሉያ። አንድ ሰው አመንኩ ሲል ዝም ብሎ ባየር ላይ ያለ የማይታወቅ የማይታይ የማይጨበጥ የማይዳሰስ ነገር ሳይሆን የሚጨበጥ የሚታይ የሚዳሰስ ግን በእምነት። ሃሌሉያ። ለዚህ ነው በእምነት ዳሰሱት የሚለው፣ በእምነት አዩ የሚለው መጽሐፍ ቅዱስ፣ በእምነት ተቀበሉ የሚለው። ምክንያቱም እምነት ከማይታየው ዓለም ውስጥ ገብቶ የማይታየውን ዓለም ጎትቶ አምጥቶ በእጃችን ላይ ሰብስታንስ ይሰጠዋል። ሃሌሉያ ሃሌሉያ። ሲያምን ብሎ ባካቸው ክርስቲያን አመንኩ ሲል የሆነ የማይታይ የማይጨበጥ ነገር ሆኖ ያላየውን ያልጨበጠውን ነገር ማውራት ማለት አይደለም። በመንፈስ ካየነው እርግጠኝነትን ይሰጣል። እንደውም ምን ይላል ጳውሎስ? በጣም እኮ የሚገርም ነው የእግዚአብሔር ቃል ወገኖች። አሜን ብሎ ባካቸው ምን ይላል? እንደውም ይሄ የሚጨበጠው የሚዳሰሰው ነገር የመጣው ከማይታየው ነው። ኧረ ኢየሱስ ጌታ ነው። የሚጨበጠው ነገር ከማይታየው ከመጣ የማይታየው ነገር ከሚታየው ይህ ነገር ይልቅ እርግጠኛ ነው ይላል። ሃሌሉያ። ስለዚህ እኔና እናንተ የምናውቀው ይኸውላችሁ፣ እኔና እናንተ አንድ ነገር ስንይዘው ነው ሰብስታንስ አለው ምንለው። ጳውሎስ ግን ምንድነው እዚህ ቦታ ላይ የሚናገረው? እንደውም ያስሩ ከምለው ከዚህ ነገር ሪያሊቲ ይልቅ የማይታየው ዓለም ውስጥ ያለው ሪያሊቲ ይበልጣል። ሃሌሉያ። ዋው! አስብቶ ወገኖች፣ እግዚአብሔር ጋር ድንቅ እኮ ነው። ይህ የሚታየው ነገር እስኪ የሚታየው ነገር ብሎ አንድ ጊዜ ከማይታየው ነገር ተገኝቷል ነው የሚለው። እንግዲህ የትኛው ነው የቀደመው? የሚታየው ነገር ደግሞ የማይታየው ታውቃላችሁ። የሚታየው ነገር ባልነበረበት ዘመን የማይታየው ነገር እንደነበረ እንደውም ፎር ኢተርኒቲ ይኖር ነበረ። ሃሌሉያ አሜን። ሃሌሉያ ኢየሱስ ጌታ ነው። አሜን። አረ ኢየሱስ ጌታ ነው። አሜን። እንደኛ እግዚአብሔር የባረከው ማን ነው? ሌሎች ይኸውላችሁ መጽሐፍ ቅዱስ ሲናገር የሚታየው የጊዜው ነው ይላል። ኤቭሪቲንግ መታየት ከጀመረ ጊዜያዊ ነው። ሃሌሉያ። የማይታየው ግን ምን ይላል? ዘላለማዊ ነው። ዘላለማዊ ነው ይላል። ስለዚህ አንድ ነገር ከታየ ውስን ይሆናል። ለዚህ ነው ጌታ ኢየሱስ ክርስቶስ ከማይታየው ዓለም ወጥቶ ወደሚታየው ዓለም ሲመጣ ውስን ሆነ። ከእስራኤል የትም ይሄድ አልቻለም።
በዛን ዘመን አውሮፕላን አልነበረም እንጂ ለንደን መምጣት ያስፈልገው እግዚአብሔር በመንፈስ ካለጠቀው በስተቀር በአውሮፕላን መምጣት ያለበት ውስንነት ያለው በሚታይ ነገር ላይ ነው። ከሚታየው ዓለም ግን መውጣት ሲጀምር ሰው ሃሌሉያ አሜን። የማይታየው ዓለም በሚያስገርም መልኩ ከሚታየው ነገር ሰብስታንስ ካለውና መረጃ ካለው ነገር ይልቅ የማይታየው ነገር ሰብስታንስና መረጃ አለው ነው ማለት። ይሄ ያባቶቻችን የእምነታቸው መሰረት ይሄ ነበር። The foundation of their faith እዚህ ላይ የተመሰረተ ነበር። ከሚታየው ሰብስታንስ ካለው ነገር ይልቅ በማይታየው ነገር ላይ እምነታቸው ጠንካራ ነበር። የማያነቃንቅ ሃሌሉያ የማያናውጥ ነገር ነበር። አሁን እኔ እዚህ ጋር እንደቆምኩኝ ሰው መጥቶ አይ አልቆምም እንድሪያስ የሚባል ሰው ቢላችሁ ታምናላችሁ ወይ? ለምን? ባይኖቻችሁ ስለምታዩኝ ልትነኩኝ ብትፈልጉ ልትነኩኝ ስለምትችሉ እንዲህ ያለው ሰው አብደሃለው እንጂ የምትሉት ሃሌሉያ። ለምን? ስለታየው ስለምንጨበጥ ሪያሊቲው እዚህ ጋር የምታዩት ሊካል የማይቻል ስለሆነ ማለት ነው። ልክ እንደዚህ ሁሉ ከሚታየው ነገር ሪያሊቲ በላይ አንድ ሰው ሲያምን ይላቸዋል ማለት ነው። ሲጀምር ከሚታየው ነገር በላይ የማይታየው ነገር ሞሪል እንደሆነ ይረዳል። አሜን። ያስረዳል ነው ብሎ አሜን። ይሄን ደግሞ ላብራራላችሁ። ስንቶቻችሁ አሜሪካን መታችሁ? ማን ነው እንግዲህ አሜሪካን ለንደን መታችሁ? ለንደን መኖሯን አረጋግጣችሁ ነው እንደገና ትኬት ቆርጣችሁ መታችሁ? ለንደን የምትባል ሀገር ምትኑር አትኑር የምታውቁት ነገር የለም። እውነት አይደለም? ለንደን የምትባል ነገር ያያችሁት ወይ በሙቪ ነው ወይ በፒክቸር ነው። ከዛ ውጪ በእጃችሁ ጨብጣችሁ ዳሳችሁ ለንደን የመጣ ሰው አለ? አንድ ጎበዝ አለ? ታዲያ እንዲህ አንገብግቦ ኑሮ ለማሻሻል 20,000 30,000 ትኬት ቆርጦ ተበርከብት የከፈላችሁት ነው ወገን። 20,000 30,000 ቆርጣችሁ ትኬት እዚህ ስትመጡ የት ነው ትኬት? ለንደን ብላችሁ ኮራ ብላችሁ በምን አወቅ ለንደን መኖሩ? በምን በማፕ በእምነት ነው እንጂ ጨብጦ ያሳያችኋል። ለንደንን ተሸክሞ አምጥቶ ይኸው ለንደን የምትባል ሀገር አለች ብሎ ኢትዮጵያ ካሳያችሁ በኋላ ነው የመጣችሁት ለንደን? እጃችሁ ላይ መቀመጡን አይታችሁ ሪያሊቲውን አይታችሁ ነው ወይ ለንደን የመጣችሁት? አናግኛ እግዚአብሔር ስሙ አይደለም። ግን ተመልከቱ፣ ለንደን የምትባል ሀገር በፊልም ወይ በዜና አለች የሚባል ስለሰማችሁ አመናችሁ። ስላመናችሁ ትኬት ኦፊስ ሄዳችሁ ትኬት ቆርጣችሁ ኤርፖርት ሲሄዱ ተዝናንታችሁ ሻንጣችሁ ይዛችሁ ኢትዮጵያ የምትባል ሀገር ከዚህ በኋላ ለረጅም ጊዜ አልኖርብሽም ብላችሁ ተሰናፍታችሁ አልቅሳችሁ አስለቅሳችሁ ብዙዎቻችሁ መጣችሁ አይደለም? ምንድን ነው ይሄ? እምነት ነው፣ እምነት ነው። ዶንት ቴል ሚ ካላየሁ አላምንም አትበለኝ፣ አትበለኝ። በትንሹ ልንገራችሁ፣ ማታ ማታ ስንተኛ ሲዩት ሞሮ አውዲ ነው ነገ እንዳለ ነገ እንደምትነቃ ተኝተህ በምን አወቅ? በምን አወቃችሁ? እስቲ ያጠገባችሁ ለዛሬ እንኳን ጥሩ ጴንጤ ይሁን ወልታለ ቆም ብላችሁ አብረን እንሰግድ። እግዚአብሔር ቃልስታችን የሚገባ እኔ ሳናግር ጉባኤን አላማዬ አንድ ነው። ስትናገሩት የሚገባባችሁ ነገር አለ። ይገባችኋል ማለት የእግዚአብሔር ቃል ስናወራ ውስጣችን የሚሆን ነገር አለ። ስለዚህ ወገኖቼ የማይታየውን ነገር እያመንን ኤቭሪዴ የምንኖረው የምንበላውን ምግብ አብነን እንደምንበላ ታውቃላችሁ? ከገባ በኋላ እንደሚስማማ በምን አወቀ? ቆይ እናቶች ስታረግዙ ያረገዛችሁ ሰው መሆኑን በምን ታውቃላችሁ? ዳት ፋር ይሄን ይሄን ምክንያቱም ይፈራሉ አንዳንድ እናቶች። ምንድን ነው ልጅ ልወልድ ነው ተብሎ ገና ላልታወቀ ጤነኛ ሆነ አይኑሮ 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 እግር ይኑሮ አይኑሮ የማይታወቅ ልጅ ግን ይመጣል ብሎ አምኖ አድጋው ተዘጋጅቶ ገና ላልታየ ልጅ የልጁ ልብሰ ደስቶ ጡጦ ተዘግቶ ምንድን ነው እንደዚ ያንቀሳቀሳችሁ ነገር? እምነት ነው። ዶንት ቴል ሚ ካላየሁ አላምንም አትበለኝ። እያመንን ነው ኤብሬን የምንማረው። ትምህርት ቤት ሄደን እኮ ስንማር እንደምናልፍ አምነን ነው። ሁለተኛ ክፍል ኔክስት ይር ለመግባት አምነን ነው እኮ የምንማረው። ኮሌጅ እኮ ዋጋ ከፍላችሁ ብዙ ሺህ ገንዘብ ከፍላችሁ የምትማሩት እኮ መልሶ ይሄ ኢንቨስትመንት ነው፣ አንድ ቀን አልፌ ደግሞ ገንዘብ አገኛለሁ ብለን አምነን ነው።
በእምነት ነው። አምን ነው ያገባሽው ቃል ጥሩ ይሆናል በመታቀል በእምነት ነው። አንተ ይሉ በእምነት ነው። ስንት ጨዋ ባሎች ካተገቡ በኋላ አስቸጋሪ ሆነ ይሉ የለም ወይ? እንዴ ያለ ዜና አልሰማችሁም ወይ? ስንት ሚስቶች ሳቤት ሳወርቅን አተብላ ከዛ በኋላ አንድ ጊዜ አንድ አገልጋይ ያጋም ታና በጣም የሚያስቅ ነገር ነገረንና ምን አለ መቼም በእኛ ቸርች ታሪክ ውስጥ የኛ ጉባኤ እንዲስቆ አያቀም ፊሽካ የተደፋ ይመስላል ያን ነገር ከነከረም በኋላ ጉባኤው ሁሉ አንድ ለው ብሎ ነው የጮኸው። እና ድንገት እየተበከ ስለባለቤቱ መናገር ጀመረ የሚያገለግለው ሰው ምን አለ እና ሚስቴ አንድ ቀን ከተጋባን ከረጅም አመት በኋላ አንተ እኮ እንዲህ አይነት ሰው አንነበርክም እኔ እኮ ሳገባህ መልአክ ነበርክ ትለዋለች። መልአክ እኮ ነበርክ አንተ ሳገባህ እንዴት አይነት መልአክ ነበርክ ሰው ነበርክ ትለዋለች። ነበር እኮ ክንፌን ነቃቅለሽ ዶሮ ያረክሽኝ ማለት እንደዛ አንተስ ካላል ነው እኔ በቃ ከዛ በኋላ መልክት መስማት ይባላል። እኔ ደግሞ ስስክ ችግር አለክሳለሁ በጣም እና በቃ ሰው ሁሉ ሶፍት ይያዘ ቢመጣስ ግን ታየኝ የብዙ ባል ክፍ የብዙ ሚስቶች ክፍ ሲነቀል አታያችሁ? ይህ ነው ስታገቡት አንድን ሰው በምን ታውቃለች? ጥሩ እኮ ደርስ ነው ወይ የምናገበት አንድ መንገድ ብቻ ነው እና አምነን ነው የምናገባው። ያላገቡ ሰዎች መጥቶ ይጠይቁኛል እንዴት ነው ማገባትን ሴት 100% እርግጠኛ ሆኜ ማገባት ብሎ ይጠይቁኛል። አትሞክረው 100% እርግጠኛ የሚባል ነገር ኢትስ ኢምፖሲብል ባይ ፌዝ ነው የምትችለውን ያህል ቼክ አድርግ። እሷንም እናቷንም አባቷንም ወንድሞች እህቶቿንም በምትችለው ጓደኞቿንም ጠይቀህ ታውቅ የሚገባ ነው። ግን እርግጠኛ መሆን አይቻልም። በእምነት ነው ሁላችን ዘው ብለን ይገባል። እውነት ሳረ የሰው ህይወት በሙሉ ከእምነት ጋር የተያዘ ዶንት ቴል ሚ ካላየሁ ካልጨበጥኩ አልዳሰስኩ አላምንም አትበሉኝ። እያመንን የማይታየውን ነገር እርግጠኛ ሆነን በአፋችን እየተናገርን እርግጥ የእኔ የሚስታውቃት አለው እያለ ግን ምንድነው እርግጠኛ ያደረገ እምነት? እስቲ እምነት ብሎ ይጮህ ጉባኤ። እስቲ እኔ አማኝ ነኝ ይበሉ አንድ ጊዜ። አዎ እኛ ከሌላው የሚለየን እሱ ነው። ሊያውም ተናግሮ የማይዋሸውን እንደ ተናገረ ማድረግ ብቃት ያለው እግዚአብሔር ስለተናገረ ሃሌሉያ። ሰው ሊለወጥ ይችላል፣ ሁኔታ ሊለወጥ ይችላል። እግዚአብሔር ግን እሱ ያለውን አያደርገውም። ምን ይላል መጽሐፍ ቅዱስ? የተናገረውን አይፈጽመውም። ምን እግዚአብሔር የተናገረውን ቃል በመፈጸም የታወቀ አምላክ ነው። ሃሌሉያ። ይዋሽ ዘንድ እሱ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል መጽሐፍ ቅዱስ። ሃሌሉያ። ሰው ሐሳቡን ሊቀይር ይችላል፣ እግዚአብሔር ግን አንዴ ካፉ ከወጣ ሊቀይር አይችልም። ስለዚህ እግዚአብሔር የተናገረን አመንክ ማለት ዩፌክ ማለት በዛ ነገር ላይ እግዚአብሔር እንደሚያረጋው እርግጥ ነው። ማውራ ጌታ ስለ መንግስተ ሰማያት ሲነግረን ስለ ዘላለም መንግስት ሲነግረን ከሞት በኋላ ስላለው ህይወት ሲነግረን አምነን ነው መኖር ያለብን። እንዴ ሚስቴን ካመም ልጅ ስወልድ ካመም ለንደን ስመጣ ካመም የተለያየ ነገሮች በምድር ላይ ሳደርግ እርግጠኛ ሆኜ ካደረግ እንዴት ሰማይና ምድር የፈጠረውን ቃል የሰጠውን እግዚአብሔርን አናምነውም? ሲሄ ጉባኤ አምናለሁ አምላኬን በሎ መንግሥተ ሰማያት እውነት ነው በሉ አንድ ጊዜ። ሃሌሉያ። የዘላለም ህይወት እውነት ነው። አንድ ቀን አምላካችንን በክብር እናየዋለን። አንድ ቀን ንጉሱን ኢየሱስ በዙፋኑ እናየዋለን። አንድ ቀን በሰማይ ላይ ያለው በክብር እናያለን። ምክንያቱም የተሻለ ቦታ እንደምንሄድ ስናውቅ
የኔማ ጉድኮ ባይብልስ ኩሌ ተማርኳቸው ትምርቶች ልብሶች ማቴሪያሎች ስንት አመት የተማርኩበት ትምርት በመጻፍ በሙሉ ሚሄደው አሜሪካ ነው ብዬ ሰጥቼልኝ የሰሎ ደፍተር ሁሉ አጠፋ ሰጥቼ ዘመን ወነት ነው ማለት ምን ይሰራልኛል አይገርም ወገኖች ለምን የተሻለ ቦታ እንደምሄድ ስለማውቅ የተሻለ መጻፍ እንደማገኝ የተሻለ ትምርት ብማር እንደማገኝ ስለማውቅ እዚህ ያለው ነገር በሙሉ ናኩና ወደዚህ ስመጣ ባዶጄን ነው የመጣው በነገራችን ላይ በእኛ ጊዜ በደር ጊዜ ስለመጣ የምትፈቀደው ዶላር እንኳን 50 ዶላር ብቻ ነው ሰው በ50 ዶላር ማጣው አገሄ ነው ለምን ነው ይመጣ ቆይ ሰማችሁኝ አይደለም መሰለኝ ይመጣል 50 ዶላር ይሄዳል ሰው የት ኖራለሁ ብሎ ነው የሚመጣው ፌስ አመነት ስለዚህ አውሎስ ይሄንን ዕብራውያን 11 ሲጽፍ እየተናገረ ያለውን መሰረታዊ ነገር ዛሬ ላስተምራችሁ ነው ፈልገው ምን እያለ ነው ያለው እና አቤል ለምን ተሰው አቤል ለምን ተሰው እነ ኖህ 40 አመት ሙሉ ምን አሰቃያቸው እና አብርሃም ከነበሩበት ከሞቀ ቤታቸው ምን አወጣቸው ምን አወጣቸው ለምን ወጡ ለምንድን ነው በኋሻ በምድረ በዳ በጉድጓድ ተቅበዝ ምን አቅበዘበዛቸው ደስ ብሏቸው ሊኖሩ የሚችሉበት ዓለም መፍጠር ሲችሉ ለምንድን ነው እነ ሙሴ ንግስና ንቀው ከእግዚአብሔር ሕዝብ ጋር መከራን መቀበል ለምን መረጡ ወት ዘ ዲፍረንስ በእኛና በእነሱ መካከል ያንን ሚስጥር ስታውቁና ስትረዱ ወገኖቼ ላይፍ ቼንጂንግ ይሆናል ወርዝ የሚያረግ ላይፍ መኖር እንጀምራለን ከሚያንቀጀቅሽ ራስ ላይ ተኮር ከሆነ ህይወት ነፃ እንወጣለን ላፍረዳችሁ ወገኖቼ ምን እንደዛ እንዳደረጋቸው ቅድም ባነበብኩላችሁ በዕብራውያን 11 ቁጥር 13 ላይ የተሰጣቸውን የተስፋ አላገኙም ይላል አይደል አብርሃም ባለጠጋ ነበርኩ ምንድን ያላገኘው ከብት ነበረው ወርቅ ነበረው የተከበረ ሰው ነበር ምንድን ያጣውና ነው አላገኘም የተባለው ምንድን እነ ሙሴ ምን ጎሏቸው ነው አጡ የተባለው የንጉስ የልጅ ልጅ ተብሎ ቢቆይ ደግሞ ፈርዖን ሊሆን የሚችል እድሉን ሜዳ ላይ ጥሎ አፍሶ ያስኬደው ምንድን ነው የዚህ ሰው የሚስ ምንድን ነው የቶት ምንድን ነው ያላገኘው እግዚአብሔር ያልሰጣቸው ምንድን ነው ምንድን ነው አያችሁ መጽሐፍ ቅዱስ ጠጋ ብላችሁ ካላጠናችሁ በመንፈስ አይናችሁ ካልመረመራችሁ በጣም ዲሲቭ ያደርጋል አንዳንድ ነገር የተጻፈውን ብቻ ካያችሁ ምንድን ነው ተሳልመውት በሩቅ ተሳልመውት አለፉ የተባለ ምንድን ነው የተሳልሙት ነው አስባችሁ ታውቃላችሁ ምንድን ነው የተሳልሙት ምንም ያሳልም ነገር አለ ሁሉ ነበራቸው ናቸው ሁሉን እንዲልቁ አደረጋቸው ተሳልመው ያለፉት ነገር ምንድን ነው ምንድን ነው ዛሬ እንነግራችሁ ለነገራችሁ ከሁሉ የሚበልጥ ተስፋ እግዚአብሔር ሰጥቷቸው ነበር ይሄም ተስፋ የመሲሁ መወለድ ነበር ፖይንቱ ስም በቃችሁ ስም ፖይንቱ መሲህ እንደሚወለድ ተነግሯቸው ነበር ስለዚህ የኖሩት ለአንድ ጉዳይ ነው ስለ አንድ ነገር ነው የኖሩት እምነታቸው ስለ አንድ ጉዳይ ነው እዚህ ቦታ ላይ የሚናገረው የብሉይ ኪዳን ሰዎች እምነት ጠንካራ ያደረገው በአብዛኛው ስትመለከቱ መሲህ ከኛ ይወለዳል የሚል እምነት ነበራቸው መሲሁ ማን እንደነበረ ያውቁ ስለነበረ የሙሴን መጽሐፍ ቶራን የቶራን መጽሐፍ ካነበቡ በኋላ የነቢያትን መጽሐፍ ካነበቡ በኋላ በውስጣቸው የሚፈጠረው ረሃብ መሲህ ከኛ መካከል ይወለዳል የሚል እምነት ውስጣቸው ነበረ ይሄ መሲህ በምድር ላይ ያለውን መከራ በምድር ላይ ያለውን ስቃይ በሰው ላይ ያለውን ጫና የኃጢአትን ችግር የሞትን ጣጣ ይገፋል ብለው ያምኑ ነበረ ካሉበት ስቃይና መከራ ሊያወጣቸው እንደሚችል የሚታመኑት መሲሁ ከነሱ እንደሚወለድ ይሄን ተስፋ አድርገው ነበረ ማጥናት ትችላላችሁ ሙሴ እንኳን መጨረሻ ላይ ነገራቸው ምንድን ነው ከእኔ የሚበልጥ ነቢይ ይነሳላችኋል ብሎ ነው ያወጀላቸው
እነሱ ሙሴ ላይ ሲመለከቱ እሱ ግን ምን አረ ምን ብሏቸው ነው ሄደው የሚበልጥ መሲህ ይወለዳል የሚበልጥ ነብይ የተቀባን ዳዊት ነው ምን ያወጀ ነው ሄደው ስለሚወለደው መሲህ ያወጀ ነው ነው ኢሳይያስ ነው ሰዱ